2011 ሲመጣ በጣም ሰውነቴ ሁሉ ነው የሚያመኝ በቃ ምንም ሁለት አመት ምናምን ነው የሆነኝ ትሬኒንግ ነው ሰራ አትሌት ነው ምንም በቃ ሰውነቴ አይታዘዝም ምንም ነገር በቃ ምን እንደሆነ የተሰራችሁበት እንዳይሮጥ ነው እንዳይሮጥ ጉበዝ ነበር አሁን ግን ይሰራል ግን ምንም ይሰራል ተማይብሳከለት አገሩን ሉዮክል ነበር የጌታ መንፈስ ይሄንን ሰው ብዙ ዋንጫ ይዞ ይመጣል ብዙ ሜዳ ላይ ይዞ ይመጣል ኢትዮጵያን ያስጠራል ይሄ ግን ይፈታል በቅርብ ጊዜ በቴሌቪዥን ክር በጥሶ እንደዚህ ሲል ታዩታላችሁ እዚህ መጥቼ የእግዚአብሔር ሰው ጸለየልኝ ሁለት አመት ምናምን በቃ ክለብ ዝም ብሎ ክለብ አለ ሱሉልታ ነው ክለብ ምንም በቃ ሊቀንሱኝ ምናምን በቃ ከክለብ ሊያባሩን ደርሶ ነበር ግን እግዚአብሔር አንድ ቀን ከዚህ ነፃ ወጥቼ ገባሁ ልጁ ምን አርግቶ ነው የመጣ ምናምን አለ የክለቦቹ ውድድር ነበር ያው ሁሉም ክለብ ስለንት ስለሚከፍላቸው ቴስት ይደረጋል ከ22 ክለቦች የመጀመሪያው ውድድር ሁለተኛ ወጣውና ሁለተኛውን ደግሞ አምስተኛ ወጣው ከዛ በኋላ ኦሮሚያ 9ኙ ክልል አንድ ላይ ይወዳደራ አሰላ ላይ ማለት ነው ከኛ ክለብ እኔ ነኝ ተጠራው ኦሮሚያው ወክዬ ከ9ኙ ክልል አንደኛ ወጣው ደሞ ባለው አሜን ገና ከዚህ የበለጠ ይሆናል እግዚአብሔር ሰው ቃል አወጣልኝ አፍሪካ ውስጥ ሄዳለ አሜሪካ አውሮፓ ውስጥ ሄዳለ አለ የመጀመሪያ ጊዜ አፍሪካ ውስጥ ሄድኩ ማደለያ ይዤ መጣሁ የመጀመሪያ ጊዜ ደግሞ የሁለተኛ ጊዜ ደግሞ አውሮፓ ውስጥ ስፔን አንድ ወር ቆይቼ መጣሁ ዋንጫ ይዤ መጣሁ ብዙ ዋንጫ ይዞ ይመጣል ብዙ ሜዳ ላይ ይዞ ይመጣል ኢትዮጵያን ያስጠራ ይሄ ግን ይፈታል ያው እኔ ሁለት አመት ቁጭ ብያለሁ እንደኔ ሁሉም ሰው ብዙ አትሌቶች ይታመማሉ ይታወቃል እና እዚህ መጥቶ እንዲፈቱ ነው ማለት ነው እኔ ምንም ሳይቆይ ምንም አንድ ነገር ሳይቆይ ነው ሁለት ሳምንት ነው በአንድ ሳምንት ነው ወደድ ገብቼ ያሸነፍኩ ሁለት አመት ግን ስራ ወጥቼ መስራት አልችልም አጋንንት በተለያየ አቅጣጫ ያስራችሁ ሰዎች ልትኖሩት ይችላልላችሁ ግን አጋንንቱ ከናንተ ውስጥ ወጣ ማለት ተፈታችሁ ማለት ነው ተፈታችሁ ማለት ደግሞ ታፈራላችሁ ማለት ነው ትሬኒንጉን ጀምረ የመጀመሪያው ውድድር ላይ አንደኛ አሜን ሁለተኛም አንደኛ አሜን ወንጮን ከፍ አርገውና ጣላቱ ይመልከት አሜን እግዚአብሔር አምላክ ስሙ ይባረክ አዎ ፓድረስ ነው ሄደው አሜን የተፈታ ሰው እንደዚህ ነው እግዚአብሔር ሰው በመሰውያው ላይ ቆሞ ማገልገል ሲጀምር ተአምር ነገር ይሰማው እዚሁ ነው ተፈውሼ ሮጥኩት ዘጠና አመት አሮጊት አምሽን ይመጣው ልጄን ሊገላት እግዚአብሔር አይሆንም ስሜ ደጀኔ ኃይሉ ይባላል ከሱሉልታ ነው የመጣሁት እኔ የሆነልኝ 2011 ከአጋንንት ስራት ተፈትቼ እዚህ ምስክርነት ሰጥቼ ነበር የእግዚአብሔር ሰው ምስክርነት ሲሰጥ መጀመሪያ እዚህ እንደመጣሁ ተፈትቼ እዚህ ሀገር ውስጥ አሸነፍኩ ውድድር መጀመሪያ ያመኛል ነበር በጣም ስለሚያመኝ ምንም መሮጥ አልችልም ነበር እዚህ ተፈታው አገር ውስጥ አሸነፍኩ እዚህ ምን ነበር የሚያም በደንብ የሚያምህን ቦታና ለምን ያህል ጊዜ ታመህ እንደነበር ንገረን እስቲ የታመምኩት ሁለት አመት ነው ካምፕ ውስጥ ሆኜ ነው ሁለት አመት ሙሉ ምንህን ነበር የሚያም ሰውነቴን በሙሉ ነው የሚያመኝ በቃ እግሬን ያመኛል ሰውነቴን በሙሉ ያቃጥለኛል በቃ ከጸጉር እስከ ጽፍሬ ምናምን በቃ ያቃጥለኛል በቃ ምን ነበር አንተ የምትሰራው አትሌት ነው አትሌት ሯጭ ነው ስለዚህ ለሁለት አመት ሩጫ የሚባል ነገር አቁመ ነበር አዎ ቁሜ ነበር ከመታመም የተነሳ አዎ ይሄን እንድትነግረን ነው እሺ ከዛ እዚህ መጣው ተፈታው እዚህ ሀገር ውስጥ
أشنفك زي ما تجي ما دليا منامن مسكرنا ستو يكذابير سوق على وطالين أفريقيا وستي دالة أمريكا أوروبا وستي دالة عليه آمين بكر بكزي أوروبا لاي أمريكا لاي كندا لاي عالم هلو لاي آمين إثيوبيا ياسترن آمين يسوس يبارك آمين سكي هونا بدو آمين في مجمرة كزي أفريقيا وستيرك ما دليا يجي متاو في مجمرة كزي دمو يا ولتنيا كزي دمو أوروبا وست إسبين أندور كويش جمعتها وموانشا جمعتها واو لقيتها ليسوس كريستوس كبير آمين آمين إيو اندم منالبات أنك أقرون بدم يفرعي مسلينيا كنيس تكتوال سيمتا مروت أيشلم منك أنك أيشلم أقرو لأي تدقمون بر دقمتا للاو من البات ايتاچوت اندونا علاقم كذا اغزابير املاك يانن يدغمتا اسرار كلايو لاي سيفتا اغرو وديو تفتا مروط جمره كهولت تامت بوحالا اندغنا اتليتون جمره امين اشنفه زي امين افريكا اشنفه امين اوروبا اشنفه امين وانچا يزو متا امين لغيتا علي يسوس كريستوس كفيا لدلتا چبچبا امطو امين زاري يتاسراتشو تفتالاتشو آمين سو بزوال قبوم مفتات بتقام قلال ارغوتال جن اندزينو مفتات مالت آمين عنداندو اتشاتشو مافرات اندات چلو جنزب اندهون اللاتشو سران اندات سروت انتشو انده ملس ويرموت اننگا اندات تونو اگان انت بتلاقي أيك تأجى يسرش تسويش لتنور تجلا لك، جن أجان أنتو كنا أنتوست وتأملت تفتتشو مالتنو، تفتتشو مالت دعمو تافر الله تمالتنو. آمين. وندمي ليلا قانقوا من دنا متشلو. أرمنيا. بكا بانته بمتشلو قانقوا بدم برجع حسابون كم جمريا ومن دنا برا من دقت ما سنتامت إن دتكمت كذا ولا تسأليو كتفتتشو على من عينت رجعن دالب. Badan pendekaran mesekarnos. Makangko dajani ailun jadama kanano face sulul tarai. Duran duse baraku malam afi kudatoko anak kubah ture. Usmana dukubu ogal amantai kambi kesan ture kambi bokoji kesa. Oru mana citau nak dukubet ture. Ogal amafuji udono jatinin abe kumalam afi kudatoko asufetanan. Dukubah setan arana faye. Enggak faye bodamu. Durgummi senen durgummi torban to kumo torban lama duntain durgummi senen namoi aku mana sigalin ogala ma dibame torban lama duntain durgummi senen namoi ergamoi moda asofe duga bom sanan kenne duga bom sarattimo namni waqayyo gana afrika ke sademta europa ke sademta nanjede aku masan dua afrika ke yurut duranan deme lamaffa afrika gize lamaffa le afrika ke sanan deme Yerus ada famu Eropa dia tu kota NV. Wakai Yudaf wancafi madalah fitinya. Alleluia. Lagi tak kafele elil tak cuba-cubaan tu. Ya migar mana garno? Ehelic sifatta ya sudah gamu bisa wujudnya baru. Anda entahnya tengah garu misaru. Ada lem? Zare ergit anjaring. Dagami كسمون دم التاوت عند سو بدقم تكسر أبو هلا سلمي دقمونه دقامي تبالو إن رجت عنين إهنن وان جاس تيز إهنن ميدالي إذا ستمتع أنت ترسته يتكمد كسون البرك يا يالو استوان جون كف هرجونا ثلاثة ملكات آمين زيابير أملاك سمي بارك أو بادرس نهدو آمين يتفتاس من دزينا آمين إمنا لغيتا الالتانا جب جبامتو يسوس كرسوس يتباركيو يقبال سو بدن بكف يدرقنا يووو تملكتو هين الليج آمين انداي روت انداي سران انداي ساكالف آمين يتدقمبت سونا برا اقرون شبار قولي اسكمتو اقزيابير فتاو آمين زاري تفتو اقزيابير عملاك سبكيتا مارغوت آمين. أوروبا نيا كاللنو. آمين. ستيلا جيتا عندي تاينت بسكانا نمتسطوت.
مسغانا يالو سو كزي بلا يللتا تبجبا هاليلويا امين اشو امين زابر يبارك وندمي عرف بلو نانتا مندنو متمكرو اندو اهون لك اندانتا منالبات بتام اگر يمياسترو لا اگر يميتقمو سوچ يهني بيت تقمطوا لك اندانتا اينت يانتا اينت اسرار تسرتو بسيطان السرات وسط يالو منالبات يهنن ملكت سيايو عند نغر اندي غباچو ييسوس كريستوس سرا اندي گلطلاچو مكر كاله استي مكرهن نغراچو ياو اني ولت مات كوچ بيالو اندني ولوم سو بزو اتليتو چيتا مامالو يتوقال انا زي ماتو اندي فتو نو مولوني እኔ ምንም ሳይቆይ ምንም አንድ ነገር ሳይቆይ ነው ሁለት ሳምንት ነው በአንድ ሳምንት ነው ወደድ ገብቼ አሸነፍኩ ሁለት አመት ግን ስራ ወጥቼ መስራት አልችልም እስቲ ለጌታ ከፍ ያለ ክብርና ለልታምጥ እንዳንድ ጊዜ አልገባንም መሰለኝ አንድ ሰው ሁለት አመት ተቀምጦ እንዴት በአንድ ሳምንት ትሬኒንግ ያሸንፋል ይሄ ማይሆን ነገር እኮ ነው አንድ ሰው ለማሸነፍ ቢያንስ ከአመት በላይ ትሬኒንግ መስራት አለበት ኢንዱራንሱ ትንፋሹ መስተካከል አለበት ካፓሲቲ ወይም ደግሞ አቅሙ መስተካከል አለበት ጉልበቱ መምጣት አለበት ይሄ ሰው ሁለት አመት ከፕሮግራም የወጣ ሰው ነው ኢየሱስ ክርስቶስ ከአጋንንት ስራ ሲፈታው በሳምንቱ ሄዶ አሸነፈ አሜን ታዲያ ለጌታ ከፍ ያለ ልልታ ይለምዱ አሜን ተነሱ ቆሙና እንደገና ልልታ ጭብጨባ አምጡ የጌታ ታላቅ ጌታ ዛሬ ጌታ ለአንድ ሰው ታምራት ያድርጋል አሜን ሃሌሉያ አሜን ኢየሱስ ክርስቶስ ጌታ ነው عرف بلو يگرمنيال بتام بزو سوچ باون ساعت يمي مسكروت مسكرنت يگرمنيال ايه سو اگر نو مياسترو گنا كزي بلاي تللك بوتاوچ يدرسال امين گن تملكتو اندي تساسرو اند تکمتا امين بزي ساعت بملو علم هوناچو هين پروگرام يمتايو سوچ ينانتن مرتامانت بدگمت اسرو ياسکمتو سوچ ወር ደግሞ በድግምት ያሰራችሁ ጣላት በኢየሱስ ክርስቶስ ስም ይከስራል አሜን እግዚአብሔር አምላክ በመህረቱ በልጁ በኢየሱስ ክርስቶስ ብዙዎችን ይፈታል አሜን የተፈቱ ሰዎች ደግሞ እንደዚህ ምስክርነታቸውን ይዘው ይመጣሉ አሜን እግዚአብሔር አምላክ ስሙ ይባረክ በጣም ደስ ብሎኛል ዛሬ ደስ ያለው ሰው ካለ በጌታ ስራ እልልታውን ጭብጨባውን በደንብ እንዲያሰማ ፈልጋለሁ አሜን እግዚአብሔር ይባረክ እግዚአብሔር ስጦታ መስጠት ስጦታ ምንድነው ስጦታው ማዲያለ ኦ ኦ እኔ ሳሮጥ ልሸለም ነው እስኪ ባረክ እልልታ ያለው ሰው የሚገርም ነው እኔ ብዙ የሚደንቀኝ ነገር እዚህ ውስጥ ያንዳንዳችሁ እኮ እግዚአብሔር ለትልቅ ነገር ያጫችሁ ሆናችሁ ሳላችሁ ከምትጠብቁት በታች ሆናችሁ እንድትኖሩ ያደረገው እንጨለማ ዛሬ ምን ረግጠዋለን አሜን እኮ ሚዳሰስ ምስክርነት ነው ሁለት አመት ምልምል አድርገው የተቀመጠ ሰው ተነስተ አሸንፎ አውሮፓ ድረስ ሄዶ ዋንጫ ይዞ መጣ ይሄ ዋንጫ የማን ነው የኢየሱስ ነው የማን ነው ዋንጫ የማን ነው የኢየሱስ ነው እናንተ ይሄን ዛሬ እኔ አለቀም ዛሬ ይሄ ዛሬ አለ አንድ ሰው እስቲ የተቀመጣችሁ ተነሱ ሁላችሁም እናንተ እዚህ ጋር ለኢየሱስ መልሰን እንሰጣዋለን አሜን ሲከፋ አርጉጆቻችሁን አቤት ኢየሱስ ስም ይባረክ አሜን አመሰግናለሁ አሜን ከፍ አረጋለሁ አሜን ይሄ ያንተ ነው አሜን ከጎኔ የቆመውን ወንድም ገና በአለም አደባባይ አሜን ከዚህ የበላለጡ ትላልቅ ዋንጫዎች አሜን ሜዳሊያዎች አሜን ለአገር ክብር የሚሆን ነገር ይዞ ስለሚመጣ አመሰግናለሁ አሜን ከዚህ በኋላ የሚመጡ ሁሉ ዋንጫዎች የማን ናቸው የኢየሱስ ናቸው አሜን
አሜን አሜን እግዚአብሔር አምላክ ይባርክ ተባረክ አሜን እንዴት ብዬ እንደምላላቅም ይሄ ሰው ጌታ ስሙ የተባረከው አሜን በእውነት በህይወት ዘመን ለአገር ራሱ አሜን ለአገር በረከት ነው አሜን እግዚአብሔር በአገራችን ላይ ብዙ ሯጮችን አስነስቷል የሱ ይለያል አሜን እግዚአብሔር ዘመንን ይባርክ አሜን ተባረክ ገና ትላልቅ ነገሮች ይሆናል አሜን እግዚአብሔር ይባረክ አሜን የኢየሱስ ነው እሺ የኢየሱስ ነው ለኢየሱስ ነው ለጌታ ሃሌሉያ ኢየሱስ የተባረከ ይሁን ጌታ ኢየሱስ ዘመንን ይባርክ ወንድሜ ሰውነቱን እንደ እሳት ይፈጃዋል ድግምት ነው ድግምት ነው ያስደገሙበት ያዙት ድግምት ያው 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 ልብሱ ሲያሰልቀው ያው ልብሱ ሲያሰልቀው ድግምት አለቁ ምን እንደሆነ የተሰራችሁበት ምን እንዳይሮጥ ነው እንዳይሮጥ ሩጫ እንዳይሮጥ ጃዘው እግሩ ሽባ እንዲሆን እንዳይሳካለት እ ማን ነው እሳት ማነው ማነው ጓደኞቹ ሰውነቱን በሙሉ ነው ያስነው ሰውነቱን በሙሉ ያስከው እግሩ እንዳይሮጥ ባቱነት ጎበዝ ነበር እሺ አሁን ግን ይሰራል ግን ምንም ይሰራል ለተማይክሳከለትም አሃ ሲሰራ አይሳከለትም አሃ ሲሮጥ አይሆንለትም ግን ወጣት ነበርኮ ግን እኮ ይሳካለት ነበር እናንተ ይዛችሁታል አገሩን ሉዮክል ነበር ሊቀቅ ካልበለቆ ወዱስቱ ሉ ገብቷል እሪ ያልገባንበት ቦታ የለም ያልገባችሁበት ቦታ የለም ስለዚህ መሮጥ ቢያስብ አይሮጥም ሽባ አርጋችሁታል ቸርችም ይሄዳል ምንም በቃ እግዚአብሔር ይያለ ግን ስማኛውን ስማ አሁን እኔ አሁን የጌታ መንፈስ ይሄንን ሰው ብዙ ዋንጫ ይዞ ይመጣል ብዙ ሜዳ ላይ ይዞ ይመጣል ኢትዮጵያን ያስጠራል ይሄ ግን ይፈታል ወይኔ አንተን ግን ዛሬ ተማታ የን ይያጣል ይያቃጠላችሁት እንደዛውም ጎበዝ ነበር ግን ውድድር ላይ ያጋጥሙ ውድድር ላይ ዜሮ ታረጋግታላችሁ አው ዛሬ ቀኑ መጣ ሁሉን ይያቃጠል ወደ ከፍታ ሊወጣ ቀኑ መጣ ሰውነት ላይ ዛሬ እኮ እጣው ተሰነ መጣ ዝናቱኝና እጣው ተሰነ መጣው ከጋደኛው ጋር አው ጋደኛው መጣውጣችና ዚወጣለ ሁለቱም ዘውቱ ዚወጣለ ሁለት ጊዜ ጣውጣለት መፈቻው ነዋ እዚ እግር ላይ እሳት አሁን እዚ እግር ላይ እሳት እዚ እግር ላይ እሳት እዚ ሆድ ላይ እሳት እዚ ሰውነት ላይ እሳት እዚ ሰውነት ላይ እሳት በጌታ በኢየሱስ ክርስቶስም ስማ አሁን ስማ ስማ ቀጥ ብለ ቁም ቀጥ ብለ እግር ግጠመው በጌታ በኢየሱስ ክርስቶስም በናዝሬቱ ጌታ በኢየሱስም እግሩን ያሰርከውን ድግምትህን ሁሉ በኢየሱስ ክርስቶስም ወደ መጣበት መልሳለሁ ባስቸኳይ ልቀቀውና አውት ሊቭ ሂም አይዞ ስፖርተኛ ብቻ አይደለም እኔ ቆይ ፊቱን አሳያችኋለሁ በቅርብ ጊዜ በቴሌቪዥን ክር በጥሶ እንደዚህ ሲል ታዩታላችሁ ና ዙሮ ደዚ እዩት በደንብ እዩት ማን ነው ስም ደጀኔ ደጁ ደናነ ከታ ገር መጣ ከሱሉልታ እጣ አልክ አወጣ ማን ወጣ አንኖይንቲንግ አሁንም እጣ አልክ አወጣ ማን ወጣ አንኖይንቲንግ ሁለት ጊዜ ዝም ብሎ እጣ ሲያርስ ይወጣ ደጁ አንተ ማለት ነው በኢትዮጵያ ይሄን ንግርን ፈትቻለሁ አሜን አንተ ማለት ነው ተፈታል አሜን ከዚህ በኋላ ቅባት እ ሁለት ጥፍ ያንተ ቆይ ስማኝ ቅባት ትፈልጋለህ አንተ በጌታ ነህ ወይስ ምንድነው እምነትህ ተቀብያለሁ ጌታን ተቀብላል አንተ ወድድር ላይ ስትገባ እግርህ እንደ ሰዓት ለሊት ሁሉ ይነዳል አይሆንልህም
በላይህ ላይ ድግምት ተደግሟል ውድድር ሲደርስ ነው በቃ ውድድር ሲደርስ አሁን ደግሞ ውድድር ሲደርስ እንደ ንፋስ ነው የምትለው አሜን ትላለህ አሜን ጄጋ ማራሲያ ፕሮዲያ ማሳ ፖራዲ ይወል ሪዝባን ዳምጡልኝ ለዚህም ልጅ ሰጣለሁ አባ እዚህ ላይ ያለውን ቅባት ታቃለህ የሚደግሙ ድግምታቸው ደራሳቸው ይመለሳል ይሄ ልጅ ግን በኢትዮጵያ የታወቀ ሯጭ ስለሚሆን አመሰግናለሁ እንካ አሁን ትሬኒንግን ጀምር ይሄን እንዳታወጣ ከጅ ላይ እሺ ትሬኒንግን ጀምር ትሬኒንግን ጀምረ የመጀመሪያው ድድ ላይ አንደኛ አሜን ሁለተኛም አንደኛ አሜን ለጌታ ከፍ ያለለ ደረጀ ያዝ ያመሰግን ሂድ ሲሆንልህ ሜዳሊያህን ይዘ ዋንጫን ይዘ እዚህ ተመጣጣለ ምን እንደሆነ የተሰራችሁበት ዳይሮጥ ማን ነው ጓደኞቹ ሰውነቱን በሙሉ ነው ያስነው ትሬኒንግን መስራ አትሌት ነው ሰውነቴ ሁሉ ነው የሚያመኝ ምንም በቃ ሰውነቴ አይታዘዝም ምንም ነገር በቃ ሁለት አመት ሆኖኛል ከትሬኒንግ ካቆምኩት ጉበዝ ነበር አሁን ግን ይሰራል ግን ምንም ይሰራል ተማይክሳከለት እናንተ ይዛችሁታል አገሩን ሊዮክል ነበር ማነው ስማቸው ያስደገሙት አብሮ ካምፕስት ሲኖሩ ተማታየን ያ ነው እንደ ሰዓት ይነግራል ውድድር ላይ አገጥሙ ውድድር ላይ ዜሮ ታረጉታላችሁ አዎ ዛሬ ቀኑ መጣ እግሩን ያሰርከው ድግምት ይሉ በኢየሱስ ክርስቶስ ወደ መጣበት መልሳለሁ ለቀቀውና አንተ ውድድር ላይ ስትገባ እግርህ እንደ ሰዓት ለሊት ሁሉ ይነዳል አይሆንልህም በላይህ ላይ ድግምት ተደግሟል ውድድር ሲደርስ አሁን ደግሞ ውድድር ሲደርስ እንደ ንፋስ ነው የምትለው አሜን ትላለህ አሜን ሁለት አመት ምናምን በቃ ክለብ ዝም ብሎ ክለብ አለን ሱሉልታ ነው ክለብ ምንም በቃ ሊቀንሱኝ ምናምን በቃ ከክለብ ሊያባሩን ደርሶ ነበር ግን እግዚአብሔር አንድ ቀን ከዚህ ነፃ ወጥቼ ገባው ልጁ ምን አርግቶ ነው የመጣ ምናምን አለ ዘጠኙ ክልል አንድ ላይ ይወዳደራል አሰላ ላይ ማለት ነው ከክለቡ ነው የሚጠሩ ልጆችን ከኛ ክለብ እኔ ነኝ የተጠራሁት ኦሮሚያ ወክዬ ማለት ነው ኦሮሚያ ወክዬ ከዘጠኙ ክልል አንደኛ ወጣው ደሞ ባለው ከዛም በፊት ግን ከሴቶች ጋር አንድ ዙር መሄድ አልችልም ግን ጋጋንንት ከተፈተው በኋላ ወንድ ምንም አይመስልም ይሄ ሜዳሊያ በመጀመሪያ ለማን ነው የሚገባው? ለኢየሱስ። ኢትዮጵያ ውስጥ አይደለም የተሰራ የትኛው ድግምት? አሜን። ታ በኢየሱስ ስም እሱ ላይ አይመጣም። አሜን። ጂሰስ። አሜን። ጂሰስ። ስሜ ደጀኔ ኃይሉ ይባላል። የመጣሁት ከሱሉልታ ነው። ከአጋንንት ስራት ተፈትጄ ነው የመጣሁት 2011 ላይ ነው የመጣሁት 2011 እዚህ ሲመጣ በጣም ሰውነቴ ሁሉ ነው የሚያመኝ በቃ ምንም ሁለት አመት ምናምን ነው የሆነኝ ትሬኒንግ ነው መስራ አትሌት ነው ምንም በቃ ሰውነቴ አይታዘዝም ምንም ነገር በቃ ሁለት አመት ሆኖኛል ከትሬኒንግ ካቆምኩት እዚህ መጥቼ የእግዚአብሔር ሰው ጸለየልኝ ጧት ትሬኒንግ ወጣው በሰላም ሰራው ማለት ሁለት አመት ሰርቼ ማላቆ አንድ ቀንም በቃ ሰርቼ አላቅም ሁለት አመት ሆኖኛል ትሬኒንግ ከቃቆምኩት ያን ቀን ከዚህ ተፈታው የእግዚአብሔር ሰው ጸለኝ አጋንንት ጮህ ወጣ ጧት ከልጆች ጋራ ከሰርቼ ማላቅ ልጆች ጋራ ሰራው እነሱንም ቆርጬ ገባው እንደው ዋው ለጌታ ከፍ ያለ ልልታ ጨብጨባ ኢየሱስ ክርስቶስ ጌታ ነው ከዚህ በላይ አጨብጭቡ
እግዚአብሔር አምላክ ተአምረኛ አምላክ ነው። የታሰሩትን ይፈታል። ሲፈታ ደግሞ እንደዚህ ምስክርነቶችን ትቀበላላችሁ። አሜን። ይሄ ልጅ አጋንንት ነበረበት ነፃ ሲወጣ በዚህ ስራው ላይ ብዙ ጊዜ ባለፈውም እሁድ ነው ይመስለኛል አንድ ለረጅም አመት ትልቅ ሯጭ የነበረ በኢትዮጵያ ደረጃ የሚታወቅ ሰው ታስሮ በድግም ታስረውት መሮጥ እንዳይችል አድርገው ነበር። አጋንንቱና ድግምቱ ከላይ ወደ ፈርሶ ሲወጣ ሪካርድ ሰብሮ ሜዳ ላይ ይዞ መጣ። አሜን። እግዚአብሔር ይባርክ። አሁንም ይሄ ወንድማችን ልክ አጋንንቱ ሲወጣ ለሁለት አመት ሰርቼ ማላቀውን ነገር ሰርቼ እንደገና እነሱንም ጥያቸው ሪካርድ ሰበርኩ ነው የሚለው። ጌታ ስሙ ይባረክ። ጥሩ ሰዓት አስመዘገብኩ ማለት ነው በሌላ አባባል። እግዚአብሔር አምላክ የተባረከ ይሁን። አጋንንት ሲገባ ይዞ የሚገባው ነገር አለ፣ ሲወጣ ደግሞ ይዞ የገባው ነው ይወጣል። አሜን። ዛሬ በኢየሱስ ክርስቶስ ስም እግዚአብሔር አምላክ ለእያንዳንዳችሁ ጨለማ ይዞ የገባውን ነገር በኢየሱስ ስም ይዞ ይወጣል። አሜን። እስኪ አንድ ሰው አሜን ይበል። አሜን። አረ ከዚህ በላይ አሜን። አሜን። እስኪ ይሆናል በሉ። አሜን። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ከዛ ጊዜ ጀምሮ እየሰራህ ነው አሁን? አዎ እየሰራው ነው። ውድድር አልጀመርከም? ውድድር ከዛም በፊት ግን ሁለት አመት ምናምን በቃ ክለብ ዝም ብሎ ክለብ አለኝ ሱሉልታ ነው ክለቤ። ምንም በቃ ሊቀንሱኝ ምናምን በቃ ከክለብ ሊያባሩን ደርሶ ነበረ። ግን እግዚአብሔር አንድ ቀን ከዚህ ነፃ ወጥቼ ገባሁ እንዴ ልጁ ምን አርግቶ ነው የመጣ ምናምን አሉ። ኦ ክለቡስ ገብቶ ዋይ ኢየሱስ ክርስቶስ ይባረክ። አሜን አሜን። ምንድነው ወስዶ የመጣው አሉ። ፍጹም ተቀይረን ያገኙ በጣም ኢየሱስ ነው። ለጌታ ከፍ ያለ ልልታና ጭብጨባ። እግዚአብሔር አምላካችን ስም የተባረከ ይሁን። ክብር ለጌታ ስጡ። እንደገና ከዚህ በላይ አጨብጭቡ። የእናንተ ምስክርነት ዛሬ ይቀጥላል። የክለቦቹ ውድድር ነበረ። ያው ሁሉም ክለብ ስለሚከፍላቸው ቴስት ይደረጋል። ከ22 ክለቦች የመጀመሪያው ውድድር ሁለተኛ ወጣውና ሁለተኛውን ደግሞ አምስተኛ ወጣው። እና ከተፈወስኩ በኋላ ነው ሁሉ ውጤት። አዎ ከተፈወስኩ በኋላ ነው። አንድ ከፍ ያለ እልልታና ጭብጨባ አምጡ። ኦልሞስት ኮስሙ ለሁለት አመት ከዚህ ስራ ወጥቷል። በቃ ጨርሶ ተለይቷል። እግዚአብሔር አምላክ ከፈታው በኋላ ክለቡ ተመለሰ። ምን ይዞ ነው የመጣው እስከሚባል እንደገናም ደግሞ በደረጃ ጥሩ ውጤት እያመጣ ነው። እግዚአብሔር ከዚህ በላይ ያሳየዋል። ለጌታ ከፍ ያለ እልልታና ጭብጨባ አምጡ። ሃሌሉያ። ከዛም በፊት ግን ከሴቶች ጋር አንድ ዙር መሄድ አልችልም። ኦ ለዛውም ከሴቶች ጋር አንድ ዙር መሄድ አልችልም ነበር። ግን ከአጋንንት ከተፈታው በኋላ ወንድም ምንም አይመስለኝም። ኦ ኢየሱስ ክርስቶስ ይባረክ። የሚያደርገው የጌታችን የመድኃኒታችን ኢየሱስ ክርስቶስ ኃይል ነው። አሜን አሜን። እጆቻችሁን ዘርጉ። በኢትዮጵያ ደረጃ ብቻ አይደለም በሉ በዓለም አቀፍ ደረጃ አሜን። ትላልቅ ውጤቶች በኢየሱስ ስም ይመዘገባሉ። አሜን። ይሄም የሆነው በአንተ ነው በሉት። አሜን። ሆኗል በሉ። አሜን አሜን። እግሮቹ የተቀቡ ናቸው የተቀደሱ ናቸው በኢየሱስ ስም ፈትቻለሁ። አሜን። ሌላው ደግሞ ከዛ በኋላ ኦሮሚያ 9 ክልል አንድ ላይ ይወዳደራል። አሰላ ላይ ማለት ነው። ከክለቦች ነው የሚጠሩ ልጆችን። ከኛ ክለብ እኔ ነው የተጠራሁት ኦሮሚያ ወክዬ ማለት ነው። ኦሮሚያ ወክዬ ከ9 ክልል አንደኛ ወጣው ደሞ ባለፈው። ኦ ኦ ለጌታ ለኢየሱስ ክርስቶስ ጀምሯል። እስቲ ለጌታ አጨብጭቡ። ከዚህ በላይ እግዚአብሔር ይችላል። ስሙኝ ይወላችሁ፣ አንድ ነገር ልንገራችሁ። አንዳንዶች እኮ ሰው ላይ የሚያስደግሙት የሰው ኮከብ አስረው ወደ ራሳቸው የሚያመጡት ደጋሚ ቤቴ ነው። እነዛ ጋር የሰራላቸው እኛ ጋር የሚበልጣለ ነው ምላችሁ ነው። በፍጹም በኢየሱስ ስም በማንም አትቀደሙ።
ايو من هونو لتن يمتاو سكمي بالدرس درسو كهونا انانتا كسو مكاكل نتراجو توتا اللاجو آمين كفيالة ترارا لايك تقوم اللاجو آمين آمين كذا بوحالا كتفتا بوحالا لوك ان دنيا آمين ارالا جيتا ليسوس آمين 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 جو تشاچون زرگو بگیتا با یسوس من نانتن نم بارگو بمسرا بیت آن دنیا تشلمی تون اللاجو آمین بتمرت بیت آن دنیا تون اللاجو آمین او بروچا آن دنیا تون اللاجو آمین اگزیابی املاک یدگانو چن دگمت یسبر فیتی آرگا چوها آمین بارکوا چو با یسوس آمین او لگیتا کفیا لکبر نال الکانتو یمی دنگنو Oh, ميدالية بميدالية نو يسوس يتبارك يوم كبرون السيوس هي ميدالية بمجمع ريال مانا ميقبو ليسوس سيعجب جبو لقيتها تشل لمريان تشل ليسوس كريستوس كبر يي يميقبو لكزيابير لجل لقيتها ليسوس نو سكيان بسو الالتاج امجبا لقيتها يامتا آمين كبر لقيتها يوم آمين آمين. غرينك أبوالو. آمين. إثيوبيا أستارن. يتسرع يتنيوم تجمد. آمين. هذا يسوع سبب سلعة أيمتام. آمين. Jesus. آمين. Jesus. دسانو تبيجا. يسوع سبارة. آمين بلو واقطة. كذي بلا آمين ميل مانو. جنا كذي بلتا. جنا كذي يبلتا. يهونال. اسكي يهونال بلو بني هيوت بلو بوند موچنا بهتوچ بلو كزي بلا يهونال انانت ادگنيا يگزابير كبر گبالا يولا آمين اگرو اجو اهون مانم سو سمونم يسون نگر وسدو بيدگم دگمتو ود راسو نم يملسو آمين بلوا آمين يسوس كريستوس گيتانو بأونت هي أو إخزابير مسكرينو دعامي وشاي جلوتهم. أسكي هونا بلو. بكا آمين بكر بكزي أوروبا لاي. أمريكا لاي. كندا لاي. عالم هنو لاي. آمين. إثيوبيا ياسترن. آمين. يسوع يبارك. آمين. أسكي هونا بلو. آمين. Thank you Jesus. لقيت هاك في على التاجم تبا. آمين. Glory to God. تبارك وتعالى. واو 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 واو. በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደውል ምልክቱን ይጫኑ።